መጽሐፍ ቅዱሳችሁን ከኔ ጋር ከያዛችሁ ዘፍጥረት መጽሐፍ ምዕራፍ 15 ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ። እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኝም፣ እነሆ በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርሰሃል። ወደ ሜዳ አወጣውና ወደ ሰማይ ተመልከት፣ ከዋክብት ልትቆጥራቸው ትችል እንደሆነ ቁጠር አለው፣ ዘርም እንዲህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። መጽሐፍ ቅዱስን የሚያቅሰው ስለ አብርሃም ሁላችን እናውቃለን ብዬ አምናለሁኝ። ስፔሲፊካሊ እዚህ ዘፍጥረት መጽሐፍ ምዕራፍ 15 ላይ ከዚህ ነገር በኋላ እንግዲህ ከዚህ ነገር በኋላ ሲል ከዛ ቀድሞ የሆኑ ነገሮች አሉ። በተለይ ደግሞ አብርሃም እጅግ እንደተባረከ ከዘፍጥረት መጽሐፍ ምዕራፍ 13ን 14ን ወደ ኋላ ሄዳችሁ ስታነቡ አብርሃም እጅግ እንደተባረከ በወርቅ በባሪያዎች እንደበለጠገ በገንዘብ እንደበለጠገ የምታገኙት አንድ ታሪክ አለ። ይሄ ነገር ከሆነ በኋላ የአብርሃም እድሜ እየሄደ እንደሆነ ዝም ብላችሁ ታስተውላላችሁ። ስፔሲፊካሊ እዚህ ምዕራፍ ላይ አብርሃም እድሜው ይሄን ያህል ነው ባይለንም እድሜው እየሄደ እንደሆነና የአብርሃም የእድሜው መሄድ ደግሞ አሳሳቢ እንደሆነ ዝም ብላችሁ አብርሃም ከእግዚአብሔር ጋር ያደረገው ዲያሎግ ስታነቡ እንደዛ ነገር ታስተውላላችሁ። ኤኒዌይስ ከዚህ ነገር በኋላ እግዚአብሔር ለአብርሃም በራእይ ተገለጠ። እንግዲህ እግዚአብሔር ለአብርሃም በራእይ ሲገለጥለት አብርሃም ድንኳን ውስጥ ሆኖ እንደነበረ ታስተውላላችሁ። ምክንያቱም ቀጥሎ ካወሩ በኋላ ከድንኳን እንዳወጣውና ወደ ሜዳ እንዳወጣው ታነባለን አይደል? ወይም ባነበብኩላችሁ ክፍል ላይ ታገኛላችሁ። እግዚአብሔር ወደ አብርሃም በራእይ መጣና እንዲህ አለው። እንግዲህ ታያችሁ፣ አብርሃም አይደለም ወደ እግዚአብሔር የመጣው፣ ራሱ እግዚአብሔር ነው ወደ አብርሃም የመጣው። እግዚአብሔር የሚመጣበት መንገድ እንደምናውቀው ብዙ ነው። አብርሃም ጋር የመጣው እዚህ ጋር ስፔሲፊካሊ በራእይ እግዚአብሔር ወደ አብርሃም መጣና በጣም የሚገርም ደስ የሚል ነገር ነው የነገረው። አብርሃም አትፍራ፣ እኔ ያለው ለአንተ ጋሻ። ይሄ ወርድ በራሱ ያሳርፋል ወይ ብዬ ይሄን ቃል መልእክት እግዚአብሔር ስለኝ እራሴ ሜዲቴት እያረግኩ ነበር። እግዚአብሔር መጥቶ እነኝን ሁለት ነገሮችን የነገረው፣ አንደኛ አትፍራ፣ ሁለተኛ እኔ ለአንተ ጋሻ ነኝ። በአጭር አማርኛ እግዚአብሔር ሰማይ ሆኖ አይደለም ለአብርሃም ጋሻ የሚሆነው፣ አብርሃም ጋር መጥቶ እንጂ። በአጭር አማርኛ እግዚአብሔር አብርሃምን እያለ ያለው እኔ ለአንተ ጋሻ ነኝ ማለት እጠብቅሃለሁ ነው፣ ወይም አብሬ ይሆናል። ምክንያቱም የጋሻ ምንድነው ስራው? ጋሻ ምንድነው ስራው? መከላከል። ስለዚህ እግዚአብሔር እኔ ለአንተ ከቨር ነኝ፣ እኔ ለአንተ ፕሮቴክተር ነኝ፣ እኔ ለአንተ ጠባቂ ነኝ። በአጭር አማርኛ እግዚአብሔር አብርሃምን የሚጠብቀው ሰማይ ሆኖ ሳይሆን እግዚአብሔር አብርሃምን የሚጠብቀው ከአብርሃም ጋር ሆኖ እያለ ያለው ታዲያ ምንድን ነው? አብርሃም አትፍራ፣ እኔ ከአንተ ጋር ነኝ። አብርሃም እግዚአብሔር እንደዚህ ሲለው አብርሃም ጥያቄ ውስጥ እንደነበረ ቀጥሎ አብርሃም በሚጠይቃቸው ጥያቄዎች ውስጥ ታገኛላችሁ። አብርሃም ጥያቄ እየጠየቀ ነው ያለው። ምንድን ነው የአብርሃም ጥያቄ? እግዚአብሔር ሆይ ምን ትሰጠኛለህ? እግዚአብሔር እኮ ሳይጠየቅ በፊት መልሱን መልሷል፣ ሳይጠይቀው በፊት። አሁን አብርሃም ከእግዚአብሔር መቀበል የሚፈልገው ነገር እዚህ ጋር ምንድን ነው? ገንዘብ ነው? አይደለም። ወርቅ ነው? አይደለም። ሌላ ነገር እየፈለ አይደለም። ተባርኳል። አብርሃም ምዕራፍ 13 እና ምዕራፍ 14 ካነበባችሁ እግዚአብሔር አብርሃም ባርኮታል፣ አብርሃም በለጠገ ይለናል። አሁን እዚህ ጋር የምዕራፍ 15 ጥያቄ ልጅ ነው። ምን ትሰጠኛለህ ሲለው ቀጥሎ የቤቴ መጋቢ የሆነው ኤሌዘር ሊወርሰኝ ነው። ውርስ ደግሞ የልጅ ጉዳይ ነው አይደለ? የምታወርሱት ማለት ልጅ ነው የአብርሃም ጥያቄ። አብርሃም ምን ትሰጠኛለህ ለሚለው ጥያቄ እግዚአብሔር አስቀድሞ መልስ አዘጋጅቷል። ምን የሚል? እኔ ለአንተ የሚል። እግዚአብሔር ለአብርሃም መልስ አድርጎ ያዘጋጀው ልጅ ሳይሆን ራሱ እኔ ያለው ለአንተ እኔ አለው አለ። እኔ ነኝ፣ እኔ ካንተ ጋር ነኝ፣ እኔ ለአንተ ጋሻ ነኝ፣ እኔ ካንተ ጋር እሆናለሁ። አብርሃም የገባው አይመስለኝም። እኔ እኮ አለው ሲለው ምን ትሰጠኛለህ ይለው፣ እኔን ራሴን አለ። አሁን እኮ የእግዚአብሔር መልስ እኔ አለው። በሚገርማችሁ ሁኔታ እግዚአብሔር ለአብርሃም መልስ አድርጎ ያዘጋጀው ልጅ ሳይሆን ራሱን እኔ አለው አለ። አብርሃም ግን አልገባው። እኔ ለአንተ ጋሻ ነኝ፣ እኔ ካንተ ጋር እሆናለሁ፣ አትፍራ፣ እኔ እኮ አለው አለ። ነገር ግን አብርሃም ቀጥሎ እግዚአብሔርን ጥያቄ ጠየቀ። እግዚአብሔር ሆይ ምን ትሰጠኛለህ?
ብዙዎቻችን እንዲህ ነው የምንመስለው። ትልቁ አምላክ ያ የሰማይና የምድር ገዢ ከኛ ጋር ስላለው አብሮነት ሳይሆን ብዙ ጊዜ ጥያቄያችን ከሱ እጅ የምንቀበላቸው ነገሮች ነው። እንደው አብርሃም ጄኒውን ስለሆነ አፉን አውጥቶ ምን ትሰጠኛለህ አለ እንጂ እኛም እንደው ድፈሩና ጠይቁ ብንባል እግዚአብሔር መጥቶ እኔ ካንተ ጋር እሆናለሁ፣ ሀሎቴ ካንተ ጋር ይሆናል ቢለን ቀጥሎ ጥያቄያችን የአብርሃም ይመስለኛል ምን ትሰጠኛለህ። እግዚአብሔር በዚህ ማታ መልስ ይዤላችሁ እንድመጣ የላከኝ ምን ነው ታውቃላችሁ? ለጥያቄዎቻችሁ በሙሉ እግዚአብሔር እንደዚህ በላቸው ብሎኛል፣ እኔ እናንተ ጋር እሆናለሁ። አጥጋቢ መልስ አይደለም፣ አያጠግብም። ባለፈው ሳምንት እንዳየነው እግዚአብሔር መሬት ሰጥቶ፣ እግዚአብሔር የሚቆጠር ነገር ሰጥቶ፣ እግዚአብሔር የሚታይ ነገር ሰጥቶ እኔ የለውም ከሚል ከእግዚአብሔር ጋር የጠየቅናቸው ነገሮች ቢቀሩ እግዚአብሔርን ብናተርፍ፣ ሀሎቱን ብናተርፍ፣ እርሱ ከእኛ ጋር ቢሆን የተሻለ አይሆንም? ወንድሞች እናቶች፣ እግዚአብሔር ምን ትሰጠኛለህ ይለዋል። እግዚአብሔር ደግሞ ለአብርሃም ጥያቄ የአብርሃምን ጥያቄ እኮ እሱ አንድ አምላክ ነው ልብ ውስጥ እያለ ያያል። ለአብርሃም ጥያቄ እኮ መልስ ይዞ ነው እግዚአብሔር የመጣው። አብርሃም ለሚጠይቀው ጥያቄ በድንኳን ሆኖ አብርሃም በልቡ ድንገት ከሳራም ጋር ለሚጠይቋቸው ጥያቄዎች አሁን እድሜያችን እየሄደ ነው፣ የቤታችን መጋቢ ኤሌዜር አለ፣ አሁን ንብረት እጃችን ላይ አለ፣ ለማን ልናወርስ ነው፣ ልጅ የለንም የሚለውን ጥያቄ እግዚአብሔር ሳያ የመጣ ይመስላል? ጥያቄውን አይቶ መልስ ይዞ ነው የመጣው። ለአብርሃም አንገብጋቢ ጥያቄ የእግዚአብሔር መልስ ልጅ ሳይሆን ራሱ እንደዚህ አለው፣ እኔ አለው ካንተ ጋር ለካ የእግዚአብሔር አንደኛ ደረጃ መልስ ራሱ ነው። እግዚአብሔር ይህን ስጠኝ፣ እግዚአብሔር ምን ትሰጠኛለህ? የዚህ ዘመን አንገብጋቢ ጥያቄ ነው። እግዚአብሔር እንደዚህ ይላል፣ እኔ ለአንተ፣ እኔ ለአንቺ። ለዚህ ነው ጌታችን ኢየሱስ ክርስቶስ አንድ ክፍል ላይ ሲናገር እናንተ ምድራዊ አባቶች ልጆቻችሁ መጥተው ዳቦ ብለው ቢለምኗችሁ ማን ነው ለልጁ ድንጋይ የሚሰጣል? ምክንያቱም ልጅ ነው፣ አንደኛ መብት አለው፣ ሁለተኛ የወለድከው ልጅ ነው ግድ። እናንተ ምድራዊ አባቶች ክፉዎች ናችሁ፣ ግን ለልጆቻችሁ መልካም ነገር ማድረግ ታውቃላችሁ። እንዴት ነው የምታውቁት? ልጅ መጥቶ ዳቦ ቢለምን ድንጋይ አሰጠው፣ ልጅ መጥቶ አሳ ቢለምን ጊንጥ አሰጠው። እናንተ ክፉዎች ሳላችሁ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ ይልና እግዚአብሔር የሰማዩ አባት ለሚለምኑት ለምርጦቹ አብልጦ ምን ይሰጣል ይላል? መንፈስ ቅዱስን ይሰጣል፣ ራሱን ይሰጣቸዋል ይላል። ይወላችሁ የእግዚአብሔር የበለጠ መልስ። እግዚአብሔር ሊባርካችሁ ከፈለገ፣ እግዚአብሔር ሊያለመልማችሁ ከፈለገ፣ እግዚአብሔር ሩቅ እንድትሄዱ ከፈለገ የሚሰጣችሁ ሌላ ነገር ሳይሆን የሚሰጣችሁ ህልውናውን ነው። አዎ እውነት አይደለ ወይ? እውነት ነው። ወንድሞቼ እናቶቼ፣ እግዚአብሔር የአንዳንድ ነገሮች አይደለም፣ እግዚአብሔር የሁሉ ነገር መልስ ነው። ለምሳሌ ገንዘብ የሚመልሰው ጉዳይ አለ። ገንዘብ ሁሉን መመለስ ይችላል? እንደ ይችላል አይችልም። ገንዘብ የሚመልሰው ነገር አለ ወይ? አዎ አንዳንድ ነገሮችን ይሞላል። ሰው የሚያስፈልግበት አንዳንድ ጉዳይ አለ? አዎ። ሰው አያስፈልግም አለን እንዴ? አላልንም። ሰው የሚያስፈልግበት ጉዳይ አለ? አዎ። ገንዘብ የሚያስፈልግበት ጉዳይ አለ? አዎ። ዝናኝነት የሚያስፈልግበት ጉዳይ አለ? አዎ። ዘመድ የሚያስፈልግበት ጉዳይ አለ? አዎ። ግን አንዱ ነገር ሁሉን ነገር ግን መሸፈን አይችልም። ለምሳሌ ገንዘብ ሁሉን ነገር መሸፈን አይችልም። አሁን እኮ እየነገርኳችሁ ያለው አንድ ነገር ግን ሁሉን መሸፈን የሚችል አንድ ነገር ግን የሁሉ ጥያቄ መልስ የሆነ አንድ ነገር ግን ከሁሉ ልዩ የሚያደርጋችሁ ዛሬ ይሄ ህልውና በጌታ በኢየሱስ ስም ከዚህ ቤት ይዛችሁ ትወጣላችሁ። አንድ ነው ግን የሁሉ መልስ ነው። አንድ ነው ግን ሁሉን መመለስ ይችላል። እርሱ ካለ ጎደለን የምንለው፣ እርሱ ካለ የለም የምንለው፣ እርሱ ካለ ወንድሞቼ የለም፣ እርሱ ካለ ሁሉ አለ። አብርሃም አንተ ምን ትሰጠኛለህ ይለዋል። ራሴን ሰጠሁ እኮ አብርሃም፣ ምን ትሰጠኛለህ እግዚአብሔር? ኧረ እኔ ያለው የሚቆጠር ነው። አብርሃም ለካ የፈለገው ልጄ የሚያየው የሚዳስሰው ለካ እግዚአብሔር መልስ እንደሆነ አላወቀም። ለካ የእሱ መኖር ጥያቄ አላወቀም። ምን ትሰጠኛለህ እግዚአብሔር? አንዴ ብቻ መሰለኝ የጠየቀው። ቀጥሎ ሶስት ላይ መለት አካል ለእኔ እኮ ዘር አልሰጠኝም። በቤቴ የተወለደ እኮ ሊወርሰኝ ነው። የተወለደ አለ። የሚያወራው ስለ እስማኤል ነው። የተወለደ ሊወርሰኝ እኮ አንተ ያልከኝ እኮ አልመጣም፣ የለም። ከዛ እግዚአብሔር እንዳልገባው ሲያቅ እኮ ላስቆጥረ አለ። መቁጠር ነው የምትፈልገው? ላስቆጥረ ናውጣ ከየት ከድንኳን። ከዛ ወጣውና የማይቆጠር ነገር ቆጠራል። ለካ እሱ ማይቆጠር ለካ አምላካችን አንቆጥረውም። ቁጥር ብትባል እንትን ይሆናል እንትን ይሆናል አትለው፣ እርሱ ሁሉ ነው። አብርሃም የሚቆጠር ነው የፈለግከው አለው። አዎ። ሊያስረዳው ፈለገ። ናውጣ ከድንኳን አለው እና ወስዶ ሜዳ ላይ አወጣና በል ቁጠር አለ። ምን ከዋክብት እንዴት ሆኗል? እኔ እኮ ነኝ አለው። ዘርን እንደዚህ ነው ማበዛው። ማ እኔ? አንተ አንድ ነበ ይሆነ ጭራሽ። እንደውም አብርሃምን ራሱን ቆጠረው እግዚአብሔር ሪቨርስ አድርጎ ማለት ቁጠር አለው። አልችልም
እናንተ ትቆጠራለ ምን ተብለ ጻድቅ ጻድቅ አርጎ ቆጠረው አችልማ በእምነት ያደርጋል እንጂ አጥቶ ነው ዛሬ ወደዚህ ይሁድ ከሳስት ወጥ ወንሞች እናቶች ምን ፈልጋችሁ እንደመጣችሁ ነው እግዚአብሔር ግን መልስ አዘጋጅቶ ተጠብቋችሁ ምንድነው መልሱ እኔ ካንተ ጋር ሆናለሁ የሚመነዘር ሀብት የማያልቅ ሀብት ጥያቄን ሁሉ መመለስ የሚችል ሀብት በየትም ቦታ ብንመነዘረው በየትም ቦታ መሽለጥ አርገን የምናወጣው አንድ የከበረ ስም ስሙ ኢየሱስ ይባላል የሱ አብሮነት ለኛ ለሁሉ ጥያቄዎቻችን መልስ ሊሆን ይችላል መልስ ነው መመንዘር የምችለው ሀብት ለዚህ ነው የሆነ ነገር ሰጥቶ የሚቆጠር ነገር ሰጥቶ እሱ ከሌለ ቆጥረት ይጨርሰዋል ያልቃል ትዚላቸዋል ያ ኢየሱስ በመሳሌ ስለ ጠፉ ነገሮች በሚናገርበት ክፍል ውስጥ አንድ አባት ሁለት ልጆች ነበሩት ታናሽየው ልጅ ነው ጥያቄ ያነሳው አባት ያ ከሀብት የሚደርሰውን ድርሻ ስጠኝ አለ ጠየቀ አባት ሰጠው ይዞ ሄደ ጨፈረ በተነ በላበት ጠፋ ያልቃል ቆጥረ ይዘ መጥተዶ ያልቃል እማያልቅ ምን መሰለ አባትነት ሲመለስ ያገኘው ሀብት እንዳይመስልህ ሲመለስ ያገኘው አባት ነው ከሀብት አባት ይበልጣል ቆጥሮ ከሚሰጠ ራሱ ይበልጣል አረ አባትነት ራሱን የቻለ ሀብት ነው አሜን በለኛት የወሰደው ነገር ተካፍሎ የሄደው ነገር አለቀ በተነው ጨረሰ አለቀ ሲመለስ ግን የማያልቅ አንድ ሀብት አለ አባት ይባላል ስሙኝማ ስሙኝ አንድ ነገር ልጨምርላችሁ ኢያሱ መጽሐፍ ምዕራፍ 1 ላይ ትልቅ ሰው ሞተ ሙሴ እስራኤልን ከግብጽ ያወጣ ታላቁ ለኢያሱም ለእስራኤልም ህዝብ ሙሴ ማለት ትልቅ ነው መሪ ነው ከእግዚአብሔር ጋር የሚያገናኛቸው ኮኔክሽናቸው ነው ከሱ የሚሰሙት ከእግዚአብሔር የሚሰሙት በሙሴ ነው ባልጠበቁት ቀን ሙሴ ተራራ ላይ እንደወጣ ሞተ እግዚአብሔር መጥቶ መርዶ ነገረ ለህዝቡና ለኢያሱ ምን እንዳለው ታውቃለህ ኢያሱ አለው ባሪያዬ ሙሴ ይሄ ደስ የሚል ዜና አይደለም እናንተ ሚያስጨንቅ ዜና ነው ለህዝቡ ሚያስጨንቅ ዜና ነው ለኢያሱ ገና አልወረሱም ምድሪቱ ገና ከፊታቸው አለች ያልተገባደደ አሳይመንት እጃቸው ላይ አለ ምኑን ከምኑ ያደርጉታል ጭንቀት በጭንቀት ለዚህ ነው ኢያሱ መጽሐፍ ምዕራፍ 1 ላይ ዳቹ ካነበባችሁ እየደጋገመ እግዚአብሔር ኢያሱም እንደሚለው ታቃለ አትፍራ አይዞ አትደንግጥ አትፍራ አይዞ አትፍራ ለምን ያስፈራል ጉዳዩ ያስደነግጣል ጉዳዩ በጣም ግራ ያጋባል ተስፋ ያስቆ ቆርጣን የሰሙት ዜና ደስ የሚል አይደለም በዚህ ሁሉ ነገር ውስጥ እግዚአብሔር መልስ አርጎ ለህዝቡም ለኢያሱ ያዘጋጀው ነገር ምን እንደው ታቃለ ከሙሴ ጋር ነበርኩ አይደለ ሙሴን ሙሴ ያደረገው እኔ ነኝ አይደለ እኔ ከሙሴ ጋር እንደነበርኩ አለ ከአንተ ጋር ሆናለሁ አለ ወንድሞቼና አቶቼ እግዚአብሔር የሁሉ ነገር መልስ ነው እርሱ ካለ የሚጎልባችሁ ነገር የለም የርሱ አብሮነት የኛ ሀብት ነው አዎ ብዙ ሰው የሚቆጠር ነገር ነው የሚፈልገው የሚይዘው ነገር አይዞ ሊያመሰግን ይዞ የመስጋና ፕሮግራም ሊያዘጋጅ ብዙ ሰው ስጠኝ ያለውን ነገር ለመቀበል እጅ ዘርግቶ ነው ያለው አንድ አጭር መንገድ ልንገራችሁ ከዚህ በኋላ ለሚነሱባችሁ የህይወት ጥያቄዎች ሁሉ መልስ ይሆናል በሁሉ ነገር ሙላትም ይሆናችሁ እርሱ ራሱ ማንነቱ እግዚአብሔር እሱ ከእናንተ ጋር አለ አዎ አንዳንድ ሰው እያየው ነው እያለቀሰ ነው ያለው እውነት እኮ ነው እውነት ነው እውነት ነው እውነት የለንገር እዛ ሰፈር ያዛፈ አንተ ምጸልይበትን ምጠይቀውን ስታይ ምትለው ነገር ይያላቸው እጃቸው ላይ ይያለ ምጠይቁት ነገር እጃቸው ላይ ገብቶ በሚገርም ሁኔታ ሌላ ጥያቄ ያው የበዛ ጥያቄ ሌላ እጃቸው ላይ ያለ በፍጹም ገንዘብ የሁሉ ነገር መልስ መሆን አይችልም በፍጹም ሰው ጓደኛ ባለስልጣን ማወቃችሁ መልስ ሊሆን አይችልም ብቻውን መልስ መሆን የሚችል ብቻውን ሙላት መሆን የሚችል እርሱ ራሱ ነው እኔ ካንተ ጋር ሆናለሁ ካለ እያለ ያለው ነገር ግልጽ ነው ለሁሉ ጥያቄ መልስ እጅ ላይ ያለ